እግዚአብሔር የተባረከ ይሁን ፓስተር ሳምሶን ቢረሳ እኔንም ነግረው ነበረ ስለዚህ ስለ አባቶች ቀን እና ሲነግሩኝ ምልመላው ድምፃችሁ ምንም አይነት ይሁን ብለዋል እንዴት እንደሆነ እንጃ እዚህ ያቃኑት እንደሆን አላውቅም ስለዚህ ሌላው ደግሞ በጣም ከዚህ በፊት የእናቶች ቀን የተዘመረው መዝሙር በጣም ልባቸው ለነካው ከዛ በበለጠ መልኩ ለመዘጋጀት ነው ጥረታቸው ስለዚህ ይህንን ለመድገም ነው እግዚአብሔርን ባርካለው ስለዚህ ጊዜ ስለዚህ ሰዓት እግዚአብሔር መልካም ጊዜ እንደሚሰጠን አምናለው ቆመን የእግዚአብሔርን ቃል እናነባለን ምታችሁ ነው መሰለኝ ጠዋት ላይ አነስ ያለ ሰው ነው የመጣው ስለዚህ አንድ ደቂቃ እንዲሁ ቅፍ ተደራረጉ ዛው ሰላም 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 የመጣ ሰውን በዛው ታዩታአላችሁ ማለት ጌታ ይባረክ ሰላም ነ ፕሬዝ እግዚአብሔር ይባረክ የእግዚአብሔር ቤት ደስ ይላል የደስታ ስፍራ ነው የሰላም ስፍራ ነው የእረፍት ስፍራ ነው እግዚአብሔር የተባረከ ይሁን የእግዚአብሔርን ቃል ላንበብ ራእይ መጽሐፍ ላይ ነው ምራፍ ሶስትን እናወጣና ቁጥር 14 ጀምሮ እስከ 22 ያለውን አነብና ጥቂት ቃል አካፍላቸዋለሁ እግዚአብሔር ይረዳኛል ራይ ምራፍ ሶስት ቁጥር 14 እንደዚህ ይነበባል በጌታ በኢየሱስ ክርስቶስም አነበዋለሁ በሎዶቅያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለ ጻፍ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል በራድ ወይም ትኩስ እንዳይደለ ስራ አውቃለ በራድ ወይም ትኩስ ብትሆን መልካም በሆነ ነበር እንዲሁ ለብ ስላልክ በራድም ወይም ትኩስም ስላልሆንክ ካፌ ልተፋን ሀብታም ባለጠጋም ሆኝ ያለው አንድ ምስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ውርም የተራቆትክ መሆንን ስለማታውቅ ባለጠጋ እንድትሆን በሳት የነጠረውን ወርቅ ተጎናጽፈ የራቁትነትንም ማፍረት እንዳይገለጥ ነጭ ልብስም እንድታይም አይኖችን የምትኳልበት ኩልከን የትገዛ ዘንድ መክረሃለሁ እኔ የምወዳቸውን ሁሉ ገሥጻቸዋለሁ እቀጣቸዋለሁ እንግዲህ ቅና ንሳ ገባ እነሆ በደጅ ቆሜ አንኳኳለሁ ማንም ድምፄም ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ ከእርሱም ጋር ራ በላለው እርሱም ከእኔ ጋር ይበላል እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ ሰጠዋለሁ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ጸልይ በሰማይና በምድር ታላቅ የሆንክ እግዚአብሔር ከማለዳ ጀምሮ ይህንን ብላ ቴና። እችን ታናሽ ጉባኤ እግዚአብሔር አባት በዚህ ጣዛ ጣራ ስር ያለውን ሁሉ ልትባረክ ጀምረሃል አቤቱ የሰራዊት ጌታ እግዚአብሔር አባት ጸልያለሁ በዚህ ጊዜና በዚህ ሰዓት በመንፈስ ቅዱስ ኃይል እኔን እንድትረዳ ጉባኤ እንድትረዳ በቃል አማካይነት ወደ ልባችን እንድትገሰግስ እግዚአብሔር አባቱ የሚረባንን የሚያስፈልገንን ነገር በልባችን ውስጥ እንድትሸሽግ በጌታ በኢየሱስ ክርስቶስ ስም ጸልያለሁ እግዚአብሔር ወይ ቃል እና ይሄ ቃል እውነት ነው ሰማይና ምድርን የሰራ ሰማይና ምድርን ያጸና ሕያው ቃል ነው ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብልሃል ይሄ ቃል የሚኖር ነው ለዘላለም የሚኖር ቃል ስለዚህ በኢየሱስ ክርስቶስ ስም ለዘላለም እንዲያኖረን በውስጣችን እንዲገባ ጸልያለሁ የጨለመ ኃይል በኢየሱስ ክርስቶስ ስም ይፍረስ የአጋንን ሥራ በኢየሱስ ክርስቶስ ስም ይፍረስ የእግዚአብሔርን ቃል እንዳንቀበል የሚያደረግ የሚገዳደር በዚህ ዘመን የሚሰራ የተለየ መንፈስ አቤቱ በፊት ለፈታችን ይውደቅ ስለምትሰራው ነገር አመሰግንሃለሁ ቀድሜ አመሰግንሃለሁ እግዚአብሔር አባት ሆይ ቃልህ ስለሚዘራ ቀድሜ አመሰግንሃለሁ ቃልህን ህዝብ ስለሚቀበል ቀድሜ አመሰግንሃለሁ እግዚአብሔር አባት ጊዜውን ግዛ ኔንም ደግሞ ተቆጣጠረኝ የምናገርበትንም ጸጋ ስጠኝ ሁሉ ለስም ክብር ይሁን አሜን ጌታ ባርካችሁ እንቀመጣለን ቤተክርስቲያናችንን ወደኋላ መለስ ብለን በምንመለከትበት ጊዜ በእነኝ ሶስት ዓመታት ወደኋላ መለስ ብለን ስናይ ብዙ ሰው መንፈሳዊ ነገር በጣም እንደተጠማው እናያለን እና እግዚአብሔር በረዳቸው መጠን ሁሉም ሰዎች በእግዚአብሔር ነገር ለማደግ በጣም ጥረት እያደረጉ እንዳሉ አያለሁኝ መጽሐፍ ቅዱስ ለማጥናት የሚዘረጋው የሚፈልገውን ህዝብ ስናይ በጣም ደስ ይለናል ሶስት ሁለተኛው የቤተክርስቲያን ሰዎች በዲሳይፕልሺፕ ውስጥ ለመታነጽ ይፈልጋሉ በማለዳ የሚጸልይ ጸሎት አለ ከአርባ ሰው በላይ በዛ እየተሳተፈ ነው መጽሐፍ ቅዱስ በቤተክርስቲያናችን ውስጥ የሚማሩ ሌላ አስራ አምስት ሰዎች አሉ እግዚአብሔር የተባረከ ይሁን የአገልግሎት ክፍሎች ደግሞ በመትጋት አገልግሎት ክፍሎቻቸውን እየተጉ እንዳለ እናያለን ስለዚህ ሁሉ እግዚአብሔር ይመስገን እግዚአብሔር የተባረከ ይሁን ከዚህ ክፍል ዛሬ ከእናንተ ጋር የምካፈለው ከዚህ ቃል አንጻር ነው መማር የምንችለው ብዬ ሳስብ ለራሴም ህይወት ለቤተ ክርስቲያንም በአጠቃላይ እዚህ ነው ሁሉ ጊዜ ዘመን እየፈጠነ እየፈጠነ እያሄደ እንዳለ እና ከእግዚአብሔር ጋር አብረን እንድንሄድ ልክ አባቶቻችን አካሄዳቸውን ከእግዚአብሔር ጋር እንዳደረጉት ከዘመን በኋላ ከዘመን በፊት ሳይሆን ከጌታ ጋር አብረን እንድንጓዝ እንድንጓዝ ከዚህ ምን እንማራለን ብዬ ሳስብ ይሄን ርስ በጋለ መንፈሳዊ ህይወት መመላለስ በጋለ መንፈሳዊ ህይወት መመላለስ እና እንደምታዩት ብዙ ጊዜ ስትመለከቱ ብዙ ሰው መንፈሳዊ ነገሩ እንዲያድግ በጣም ይፈልጋል በጣም ይፈልጋል ይጠይቃል እንዴት አድጌ መንፈሳዊ ነገሬ እየጨመረ ይሂድ ይላል ይላል ብዙ ጊዜ ስናወራ ሰው ነው የሚያወራው ግን ይገርማቸኋል ፕሪንስፕል ብቻ ማወቅ ወደ ግብ አያደርሰንም ፕሪንስፕሉ ሳይሆን ሀው የሚለው ሀው ስለ ከዛ ውስጥ እሱን እሱን ዛሬ እናያለን በጋለ መንፈሳዊ ህይወት እንዴት አፕን ዳውንስ እንደዚህ ሳንወርድ መሄድ እንችላለን ይቻላልን ወይስ ይቻላልን ራሱ ስለዚህ ከዚህ ክፍል አንዳንድ ነገሮችን አብረን እንመለከታል ሶስት ነገሮች ነግራቸዋለሁ እነህ ምንለማመዳቸው ነገሮች ናቸው መንፈሳዊ ነገሮቻችን ለምሳሌ እንበልና ብዙ ጊዜ አይታችሁ እንደሆነ ኮንፍራንስ እናረጋለን ኮንፍራንስ ይደረጋል ሰው ስፒሪል እንትኑ ላይ ሄድና ልክ ኃይለኛ ኢነርጂ ድሪንክ የጠጣ ሰዋለ ኢነርጂ ድሪንክ የጠጣችሁ ወደ ላይ ይወስዳችሁና በሚቀጥለው ቀን የላችሁ የላ እንደዚህ አይነት መንፈሳዊ አካሄድ ጤናማ አካሄድ አይደለም ለምሳሌ ቸርቹ በጣም ደስ ብሎት በስሜት ተነስቶ ተነስቶ ሶስት ቀን እሁድ ሲደርስ አምስት ሰው ቸርች ሲመጣ ይሄ ጤናማ አለ ያ ያስነሳን ያስነሳን ነገር መቀጠል አለበት ጤናማውን ነው እኮም ነግራችሁ ምንም አይነት ጤናማ ኢነርጂ ብትወስዱ ወስዷችሁ የሚፈጠፍጣችሁ ሳይሆን ወስዷችሁ የሚያስቀጥላችሁ መሆን አለበት የሚያስቀጥላችሁ ለምሳሌ በዚህ ዘመን ካለው የመንፈሳዊ ንግግር አንጻር ብዙ የለመድነው ነው ነገር አለ ለምሳሌ መገለጥ ነው በጣም ጥሩ ኢንፎርሜሽን አያስፈልግም የሚል አባባል አለ ብንመረምረው ይን እኔ ልንገራችሁ ያስቀጥለኝ እንጂ የትኛውም ኢንፎርሜሽን ከጌታ ያጣብቀኝ እንጂ ያስፈልገኛል እንደውም በመገለጥም ባይኖር ኢንፎርሜሽን ሆኖ ካስቀጠለኝ ይቀበለዋል እንዲህ ነው ሊሆን የሚገባው ያስቀጥለኝ ከጌታ ያገናኘኝ እሳት ያደርገኝ እቀበለዋል ስለዚህ ይህንን እንድናስብ ነው ከዚህ ክፍል ፓዘቲቭ ፕሪች ማድረግ ነው መፈልገው አይኖ ይሄ ቃል በጣም ከባድ ነው ይሄ ክፍል ማስጠንቀቂያ ከባድ ከዚህ ማስጠንቀቂያ ውስጥ ግን ፖቲቭ እንዴት ነው እየጋል የምንሄደው የሚለውን ነገር ለማውጣት ሞክራል ስለዚህ የታሪካዊ ዳራውን ስናይ ሎዶቅያ በኤዥያ ማይነር ውስጥ ያለች ከተማ ነች እንደምታውቁት መጽሐፍ ቅዱሱ ሲጻፍልን በጣም የወንጌል መልእክት ከኢየሩሳሌም ከዛ አንጾኪያ ከዛ በኋላ ወደ ኤዥያ እንደሄደ የአዋራ ስራ ይነግረናል እዚህ ቦታ ያለውን እንቅስቃሴ ስትመለከቱ ሎዶቂያ ሁለት ትላልቅ ከተማዎች አሏል ሄሮፕሊስ የሚባለው እና ቆላሲያ በጎንና በጎን ነው ያለው እና ደግሞ ሎዶቅያ በስተደቡብ በኩል ነው ያለችው ከተማዋ የተከበበችው በብዙ ኮረብታ ባለበት ከ11 በላይ ኮረብታ ባለበት ቦታ ላይ የተቆረቆረች ነች የሚገርማችው በሎዶቅያ በኩል በሄሮፕሌስ በኩል ሞቃት ውሃ ሲመጣ በቆላሲያስ በኩል ደግሞ ቀዝቃዛ ውሃ ይመጣል እና ከከተማዋ ወደ ታች ወርዶ ወደ ሎዶቅያ የሚፈሰው ውሃ ሎዶቅያ ሲደርስ ለብ ይላል እና በአንድ በኩል የሞቀ አለ በሌላ በኩል ቀዝቃዛ አለ። ይሄ ውሃ ተገናኝቶ ፈሶ ሎዶቅያ ጋር በሚደርስበት ጊዜ ለብ ያለ ውሃ እንደሆነ በቃ የአርኪኦሎጂስቶች የሚያጠኑት ነገር ነው እርግጠኛ የሆነ ነገር ነው ስለዚህ እነህ ከተማዎች የሚመግቡት ይችን ከተማ ነው ሎዶቅያ ኖን ከተማ ነች በዛ ጊዜ ብዙ ጥሩጥሩ ነገሮች ያሉባት ከተማ ነች ብዙ ነገሮች መጥቀስ ይችላለሁ ግን በጣም የሚያስፈልጉትን ልጥቀስ አንደኛው በሎዶቅያ ከተማ ውስጥ ካለው በጣም ከሚያስደንቀው ነገር በዛ ዘመን ፈርስት ሴንቸሪ ላይ የባንክ ሲስተም ነበር እና ለሌሎችም ከተማዎች እንኳን ምሳሌ የሚሆን የባንክ ሲስተም እዛ ነበር ያ ብቻ አይደለም ከተማዋ ለነኚህ ሁለት አውታሮች ሎዶቅያ ለሚመግቡ ከተማዎች የንግድ ማዕከልም ነበረች እና በንግድ ማዕከልነቷ አንዷ በጣም የሚያስገርመው ነገር የልብስ ኢንዱስትሪ ነበር የልብስ ኢንዱስትሪ ከልብስ ኢንዱስትሪ ውስጥ ደግሞ ሱፍ ነበር የሚያመርቱት ስለዚህ ከተማዋ በጣም ሞደርን ብቻ ሳትሆን ሀብታምም ነበረች ከሁሉ የሚገርማችው በዛ ፈርስት ሴንቸሪ ላይ እዚች ከተማ ላይ ሜዲካል ስኩል ነበረ መሪካ ስኩሉ የታወቀው በአይን ህክምና ነው እና በዛ ዘመን እንዴት አይነት የአይን ህክምና አለ ብላችሁ አጠይቁኝ ግን በዛ ዘመን በሚቀመሙት ደረጃ ከተለያየ ስፍራ ሰዎች እየመጡ አይኖቻቸውን የሚፈወሱበት ከተማ ነበር ስለዚህ ይሄ ታሪካዊ ዳራ ኢየሱስ ክርስቶስ እችን ከተማ እንዴት እንደመከረ ስትመለከቱ በሚገባቸው ቋንቋ በሚያስቡበት በሚያልፉበት መንገድ ነበረ የሚናገረው እና ሶርሱ ይሄ ምክር የመጣው ከማን እንደሆነ ክፍሉ ይነግረናል የክርስቶስ ማንነት እና ይገርማቸዋል መልእክትና ትእዛዝ ከመጣበት ቦታ አቅምና ጉልበቱ እዛ ላይ ነው የሚለካው ይሄ መልእክት ያስተላለፈው ማን እንደሆነ መልእክቱን ስትመለከቱ አሜን የሆነው ይላል አሜን የሆነው በሉስ በዚህ ማለት አሜን የሆነው ዛሬም ይናገራል አሜን የሆነው ይህ አባባል ያለውን የሚያደርግ ያለና የነበረ ነው ስለዚህ ካለ ያደርጋል ይሄ ነው ማንነቱ አሜን ነው እሱ ይሄ ብቻ አይደለም ማንነቱን ይገልጥላቸዋል የታመንና እውነተኛ ምስክር ይላል እና ቴስቲሞኒውን ሲሰጥ እኛ የምንመዘንበት እኛ የምንለካበት ይገርማቸዋል በምድር ላይ እውነተኛ ሚዛን ጋር ካልደረሳችሁ ህይወታችሁም ቢሆን ምርጫችሁ ቢሆን አካሄዳችሁ የተሳሳተ ነው የሚሆነው ስለዚህ እውነተኛ ሚዛን ጌታ ኢየሱስ ክርስቶስ ነው ታማኝ ነው ደግሞ በጊዜ አይለዋወጥም በሁኔታዎች አይለዋወጥም አይሸነገልም በዘመናችን የተለያዩ ነገሮች የፍት ችግር ጉስቁልና የምንመለከተው እውነት ስለሌለ ታማኝነት ስለሌለን ለዚህ ነው ጌታ የሱስ ክርስቶስ ሲናገር እውነትን ታውቁታላችሁ እውነትም አርነት ያወጣችኋላል ስለዚህ የእውነት ሶርስ የታማኝነት ሶርስ ኢየሱስ ነው ኢየሱስ በሕይወታችን ሕይወታችን ቢመዘን ትክክለኛ ማንነታችን የሚታወቅበት የሚታወቅበት እውነተኛ መመዘኛ እሱ ነው እዛ በእግዚአብሔር ፍጥረት መጀመሪያ የነበረ እንዲህ ይላል ይላል ይሄ ሲል መጀመሪያ የተፈጠረው እሱ ነው ማለቱ አይደለም ጆሆባ እንደሚለው ፈጣሪ ነው ማለቱ ነው ፈጣሪ ነው ጀማሪ ነው ማለት በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም ራሱ እግዚአብሔር ነበር ስለዚህ ፍጥረትን በቃሉ ሲፈጥር የፈጠረው በኢየሱስ ነው ስለዚህ ከዚህ ማንነት ውስጥ የሚወጣ መልክት ነው እና ሄ ታላቅ ሀያል ሁሉን የሚገዛ በፍጥረት ላይ ገዢና ጌታ የሆነ ድምፅ ያሰማ ነበር ለማ ለሎዶቅያ እና መሻቱ ምን ነበር መሻቱ ይወዳታል ሎዶቅያ ሎዶቅያ እንድትመሰረት የቤተክርስቲያኒቷ እንድትመሰረት ጀማሪዋ እሱ ነበር ፒነሮ እሱ ነበር የእምነቷ ጀማሪ እሱ ነበር መሻት አለው ኢየሱስ ለልጆቹ መሻት አለው ኢየሱስ ለወለዳቸው መሻት አለው መሻት አለው ይናፍቃል አባትና ልጅ ዛሬ እኛ ቸርች በጣም እየተባረክን ነው ሰሞኑን በአምኔ የተለየ ሀሴት ውስጥ ነው ያለሁት በልጆቹ መባረክ በትዳር ቢሆን እግዚአብሔር እንዴት እንድየጎበኘን እንዳለ በሌላ በኩል ልክ ዘፍጥረት ላይ እንዳለው ነው በጠላት ዘንድ ጨለማ በዚህ የሚመስል ሁኔታ እግዚአብሔር እየከለለን በአለት ንቃቃዝ ውስጥ እየሸሸገን ልጆቻችንን ከጨለማ ኃይል እያስመለጠ ስላለ ስሙ የባረክ ስሙ የተባረከ ይሁን አሁን እንኳን ውጭ ያሉት ወገ አንዳንድ ያመለጡ ልጆች በፍጹም ወላጆች ተስፋ እንዳትቆርጡ አምላካችን እውነተኛ ምስክር ነው ምስክር ነው ይታደጋቸዋል ያድናቸዋል ይከተላቸዋል ይመክራቸዋል ድምፁን ያሰማቸዋል ያወጣቸዋል እግዚአብሔር የተባረ በጊዜው ውስጥ ያወጣቸዋል ደግሞ ለክፉ አይሆንም ለመልካም ይለውጠዋል ያን ይለውጠዋል ትላንት ደስ አላላችሁ ሳሚ ሲጸልይ እግዚአብሔር የተባረከ ይሁን በእውነት ወንድማችን ትግስቱ ኤልሲ ደስ ይበላችሁ ገና እግዚአብሔር ማጽናናቱን ጀምሯል ገና ያጽናናቸዋል በኃይል ያጽናናቸው ከዚህ የበለጠ የሚያስደስት ነገር የለም ወደ እግዚአብሔር መንግሥት ወደ እግዚአብሔር ቤት ልጆቻችን ሲፈጥኑ ከማየት የሚያስደስት ነገር የለም ስለዚህ መሻቱን ተመልከቱት አየና ኢየሱስ በራድ ወይም ትኩስ ብትሆን መልካም በሆነ ነበር ስለ ሎዶቅያ ቤተክርስቲያን ህይወት ይጨነቃል ይጨነቃል እና ኢየሱስ ልክ እንደ ቴርሞሜትር ነው የመጣው ህይወትን ለመፈተሽ እንደ ቴርሞሜትር ነው የመጣው እኔ እንዲህ እኛ ስለማናቀው ነው እንጂ ሁልጊዜ ቴርሞሜትር ይዞ ነው የሚዞረው ጌታ ኢየሱስ ህይወታችንን ለመፈተሽ ያስጨንቀዋል እንደ ወላጅ እንዴት ነው የተጨነቅ ነው አሁን እኛ ይው እንዴት እንደተጨነቅ ለውጭ ላሉ ልጆች የት እንደሚያድጉ እንዴት እንደምናረግ ቤተክርስቲያን ልጆቿን ትውልዱን እንዴት ነው የምታኖረው በጣም ነው እየተጨነቀ ያለ ነው ጌታ ኢየሱስ ክርስቶስም የእኛን ወደ መልካም መሄድ መሄድ ይመለከታል ይፈልጋል ይናፍቃል ከዚህ የተነሳ በራድ ወይም ትኩስ ብትሆን በመልካም በሆነ ነበረ እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይሄ አባባል ልክ ውሃውን ነው የምታዩት በነሱ ጂኦግራፊካል ሁኔታ ነው የሚነግራቸው ውሃው ሲመጣ ወደ ታች ሲወርድ ሲወርድ እዛ ሲደርስ ሲጠጣ ለብ ያለ ነው እንዳይጠጡት እንዳይወጡት እግዲህ ለብ ያለ ህብት አቃላችሁ እንደውም እኮ እንደዚህ አይነት ውሃ ብዙ ጊዜ ለአመመው ሰው ነው የሚሰጠው አይደል ለምን አልናገረው በኋላ የስብከቱ እንትን እንዳይላችሁ ብዬ ነው እና እንደዚህ አይነት ሁኔታ ላይ እና ልተፋ ነው ልተፋ ነው ሲል ልጥልህ ነው ማለቱ አይደለም ስ ዋቻውት ማለት ዋቻውት ያለህበትን እያለ ነው እንዲህ እየተመላለስ እንዴት ዝም ብለ ትቀመጥ እና የእሱን መሻት ስታዩ ግለት ነው ግለት ስፒሪል ግለት እንዲኖረን ነው የሚፈልገው ኦኬ ቱቢ ነው ሃት እዛ እንደ ሄሮፕሌስ ከተማ ውሃ ደግሞ እንደ ቆላሲያስ ቀዝቃዛ መሆን መልካም ነው ግን ጌታ የሚፈልገው የጋለ ህይወት እንዲኖረ ነው ስለዚህ የጎደለ መንፈሳዊ ህይወት ስላለ ለመቀስቀስ የመጣ ይመስላል ጌታ ኢየሱስ ለመቀስቀስ እና ሐዋርያ ጳውሎስም ለዚህ መሰለኝ ይሄ እውነት ስለገባው መሰለኝ እንዲህ ይላል ለስራ ከመትጋት አትለግሙ ይልና በመንፈስ የምትቃጠሉ ሁኑ ይላል እንደ አንድ ጊዜ ቤተ ክርስቲያን በመንፈስ የምትቃጠሉ ሁኑ በሉል ጊዜ አያችሁ እኛ መንፈሳዊ ሰዎች ነን በመንፈስ አዲስ ተሆነን ተወልደና ተወልደናል ስለዚህ ጌታ እኛን ሊያ የሚፈልገው በሰማያዊው መመሪያ እየተመራን ከእሱ ጋር ተያይዘን እንድንሄድ ነው በመንፈስ ቁጥጥር ስር እንድንሆንና መንፈስ እንዲመራን ይፈልጋል በዚህ ዓለም አስተያየትና አስተሳሰብ ተይዘን የዚህን አለም ኢንፎርሜሽን የምንሰጥ ሰዎች እንዳንሆን ይፈልጋል ይላቭ ፍሮም ኦል በጣም ደስ ከሚለኝ ስክሪፕቸር ውስጥ አንዱ ይሄ አንድ ሀሳብ አለ በጣም ደስ ይለኛል ጊዜ እንደዚህ ይላል የጻድቅ ሰው ህይወት እንደ ንጋት ብርሃን እየደመቀ ይሄዳል ይላል ሙሉ ቀን እስኪሆን ይጨምራል ይጨምራል ነው የሚለው ፕሮቨርብ አራት ላይ ነው የምታገኙት እየጨመረ እየጨመረ ይሄዳል ስለዚህ እግዚአብሔር በረዳን መጠን ይሄ መንፈሳዊ ይዘት የሚቆም አይደለም መስቀሉ ስር እንደምንም ጥብቅ ብዬ ከጨረስኩ የሚለው መጽሐፍ ቅዱስ ላይ አላየት መጽሐፍ ቅዱስ የሚነግረን ጎ ፕሬስ ኦን ጎል ነው የሚለው ሐዋርያ ጳውሎስ ራሱ እንደው በቃ እንደምንም ምንም ብዬ ተሻሽቼ ተንበርክኬ ምናምን ነገር ያደ አይልም አይል መጽሐፍ ቅዱስ ነገርን በመንፈስ ተቃጠሉ ሊኒየር ነው የማቴማቲክስ ተማሪዎች ካላቸው ከዜሮ ይጀምርና ጎዝ ስ ወይ ዲሬክሽን ወደዛ ነው ሄደ ክፍሉን ስትመለከቱ የጻድቅ መንገድ ግን እንደ ንጋት ብርሃን ነው እንደ ንጋት ብርሃን የጻድቅ መንገድ ስ ስክሪፕቸር ፋኦድ ቴስተመንት የጻድቅ መንገድ እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን ድረስ እየጨመረእጨመረእጨመረእጨመረ እየጨመረ ይበራል ፕሬዝ ሎርድ እየጨመረ ይሄዳል ይህንን ነው አክፕት ማድረግ ያለብን ድካም የለም ማለት ያደለም ግን ስክሪፕቸር ስለእኛ የሚናገረው ነው ይህንን ነው ስለዚህ ጌታን ማየት የሚፈልገው የሎዶቅያን ቤተክርስቲያን እንደዚህ የጋለች እንድትሄድ የጋለች እንድትሄድ እየጋለች እንድትሄድ የሚቀጥል ግለት የማይቆም ግለት የሚሄድ ግለት እንዴት ነው እነኝህን ነገሮች ማድረግ የምንችለው ብዬ ሳስብ ሶስት ነገሮችን እናገራል ክን ን ዋክ ስ ፈርቨንት ስፒሪል ላይፍ እንዴት ነው እንደዚህ ተቃየተቃጠል የምንሄደው ግን በእውነት ነው ምላችው ትት ይ ን በህይወታችሁ መሆን ይጀምራል ኔግሌክትት በጣም እንደዛው ነው የሆነ በ ጌታ በዚህ ጊዜ ለዶዶቅያ ቤተክርስቲያን ሲናገራት ከሰማች ፍሬያ ማቶና አለች ለዚህ ነው መጨረሻ ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ያል አንደኛ የሚረዳ ነገር የተቀጣጠል እንድንሄድ በእግዚአብሔር ነገር ትክክለኛ ማንነታችንን ማውቅ ትክክለኛ ማንነታችንን ማውቅ ሁ አር ማነሽ ማነ ሪሊ ዊ ጋት ቱ አስክ ማንኝ ሪሊ ዱ ኖ እሱ ነገር ነው አውቀዋለሁ ወይኔ ራሴ አንድ ቱሪስቶች በተራራማ ቦታ ላይ ወደ ሀምሳ የሚሆኑ ቱሪስቶች መኪናዋ ፈሰሳቸውና ኔቸር ይጎበኙ ነበረ እና ጎበኙ አንዷ ሴትዮ በባግ ልብስ ምናምን አድርጋ ነበርና ዞር ብላ ያው የሚያውቋት በዛ ልብስ ነበር በአንደኛው ልብስ ነበርና እሷ እንዲመቻት ብላ ሱሪዋን ጠለቅ ጠለቅ አረገች ቲሸርት አድርጋ ስትሄድ ቢያዩ ያቺ የድሮዋ ሴትዮ የለችም ያዩዋት ከነ ልብሷ ቢፈልጓት የለችም ከዛ ሪፖርት አረጉ አንድ ሰው ጎሏል ከዛ ሪፖርት ተደረገ አሁን እንትኑ ቆመ እና መፈለግ ጀመሩ ጫካውስ ገሷ ሴትዮዋ ማብራት ትፈልጋለች። ሴትዮዋ ሴትዮዋን ራሷን ትፈልጋለች አንዳንድ ጊዜ ግን በጣም እኔ እንደዚህ አልኩ አነበብኩት እናሱ እኔ ራሴን ራሴ ፈልግ ያግንቸውን ራሴ ነው ኮኖ ራሴ ማን ነኝ በትክክል ራሴን አቋል ይሁላችሁ በህይወታችን ውስጥ ብዙ መዛባቶች የሚኖሩት ራሳችንን ስለማናቅ አናቀው አሁን ለምሳሌ ሳምሶንን ብታዩት ቻልስታሊ ባለፈው ተናገር ለ በጣም ሲናገሩ ሰምቼ በጣም ገረመ እዚህ ሀገር መጀመሪያ ስመጣ ቴሌቪዥን ስከፍት ያየሁት መልእክት ነው ሳምሶን ራሱን ቢያውቀው ኖሮ እንደዚህ አይነት ውድቀት ውስጥ አይገባም ነበራሉ ስለዚህ ሳምሶንን የሚመራው ነገር አለ ማለት ነው ስለዚህ ስለ ማንነት ስለ በጣም ሰፊ ሀሳብ ነው እኔ እዛ ውስጥ አልገባም ግን ለሚ ቅርፍ ቅርፍ አድርጌ ጥቂት ነገሮች ልናገር ለምሳሌ ሰዎች ራሳቸውን ዲፋይን የሚያደረጉበት በሃይማኖት ሊሆን ይችላል ሊሆን ይችላል ምክንያቱም ሃይማኖት ምን ይሰጣል መሰላች ፒስ ኦፍ ማይንድ ይሰጣል ለተወሰነ ጊዜ ኢሎንጌትድ ላይፍ የለውም ረዥም እድሜ የለው ግን የምታደርጉት ነገር ሳትስፋይ ያደርጋቸዋል እና ማርቲን ሉተር እንደዛ ነበረ ሪፎርመር የፕሮቴስታንት እምነት ሪፎርመር እንደዛ አይነት ሰው ነበር ባክግራውንዱ ካቶሊክ ነበረ ወዝ ፐርፎርም ቨሪ በጣም ፐርፎርም የሚያደረግ ሰው ነበር ሸራል ይሰራል ይሰራል በቃ ይሞክራል እንትን ይላል ግን አይረካም አይረካም ይገርማቸዋል ሃይማኖት ያስረፋቸዋል እርካታ አይሰጥ እርካታ አይሰጥም ያደክማል ያሰለቻል ብዙ እኛም ሀገር ብትሄዱ ተራራ የሚወጡ ብዙ ሰዎች አሉ ለመጽደቅ ኒማ አንዳንድ ጊዜ አሮጌቶቹ እንዲ ድንጋይ የቆነጠጡ ለመጽደቅ ሲሄዱ ከዛ ቢወድቁ አቤት አቤት እንዴት ከባድ በሸለቆ መካከል ለመጽደቅ ማለፍ ከባን እሱ ሪኳርመንቱ እንደ ከባድ ነው ራሱ ደሞ ኮ አይቻል ራስን ማርካት አይቻል ማቲ ሉተር አንድ ጊዜ እስከ መቶ ቀን የጾመበት ጊዜ አለ አንድ ባዮግራፊውን ሳነብ በጣም በቃ ለመጽለቅ አይ ዝልፍልፍ ብሎ ነው ወደቀው ግን አንድ ቀን መጽሐፍ ቅዱስ ያነብ ጻድቅ ግን በእምነት በህይወት ይኖራል የሚለው ቃል አብራለት በእምነት ብቻ በእምነት ብቻ የእኔ ስራ የለበት ክርስቶስ ሰርቶ የጨረሰው የእሱ ነው ማንነት አለ በቃ እሱ ነው ማንነቴ አርመንበር እዛው ባዮግራፊ ላይ የእሱ ብዙዎቹ ለምሳሌ አንዳንድ ጊዜ ቤተሰቦቻችን የቤተሰቦቻችን ሃይማኖት እንከተላለን እንከተላለን ከዛ ነህ አንተ በቃ በቃ እንደዚህ ነህ ተብለን እሱ ማያረካል አያረካል ከዛ ታሪክ ውስጥ የማስታውሰው ነን የነበሩ ሴቶች ነበሩ ነን እና እነህ ድንግል ሆነው የማያገቡ በቤት በንትን ውስጥ ውስጥ የሚኖሩ ሰዎች ናቸው በገዳም ውስጥ የሚኖሩ ቤተሰብ ነ ስላላቸው በቃ ግናቸው እንዴ አይደሉም ግን በቃ አስቀምጠው እዚህ ላይ ዘመናቸውን ዘመናቸውን ይፈጃሉ የሚገርማችሁ ብዙዎቹ ማርቲን ሉተር ደብዳቤ ሲጽፍ እናግባ ወይስ አናግባ አግቡ ሲላቸው እየሮጡ ነው የወጡት አያችሁ ውስጣቸው ያለው ማግባት ነው ስለዚህ ሃይማኖት ማንነታችን ዲፋይን አያደረግም ልላችሁ ሌላው በጣም በዘመን ማዕከል ነው ፍልስፍና እየጨመረ ሲሄድ የመጣው ይሄ ከሃይማኖት ውጭ የሆነው አስተሳሰብ ነው ከሃይማኖት ውጭ የሆነው አስተሳሰብ ሁልጊዜም ሁልጊዜ ጥረቱ ሰውን አምላክ ማድረግ ነው ሰውን አምላክ ማድረግ ነው ስለዚህ አንተ ማን መሆንህን እራስን የምትወስነው እና ያ በውስጥ የሚሰማ ስሜትህ ነ አንተ ነው ንዴ እስቲ ሞከራ ይሞከር ሞከር በእውነት ሪፖርት ከተደረገ ማነው ነው በሱሳይድ እያለቅያሉ ማን ነው ሪሊ ሪሊ በእውነት የሚዘግብ ሰው ካለ በእውነት ምክንያቱም የእኛ ፍላጎት ማንነታችንን በፍጹም ሊሰራው አይችልም አይችልም አንድ ነገር ስንመኝ ሌላ ነገር ይሆናል ይለዋወጣላ ስሜታችን ይለዋወጣል ፍላጎታችን ባይዘወይ ልጅ ሆነን የሚሰማን ስሜትና አሁን የሚሰማን ስሜት አይደ አይደለም ይለዋወጣል እንግዲህ ልጅ ሆኜ ስሜቴን እንዲነኝ ካልኩ ከአርባ ዓመት በኋላ ምን ልሆን ነው በጣም ከባ ነው ስለዚህ አንረካም ልላችሁ ይህኛ ማንነት ግን ይውላችሁ መጽሐፍ ቅዱስ ክሌር ያስቀምጦታል ይሄ ኋላ ቀርነት አደለ በየትኛውም የፊሎሶፊ መስፈርት ቢሰፈር በሶሶሎጂ መስፈርት ቢሰፈር በየትኛውም የላቀ የላቀ ቢሰፈር እንደ እግዚአብሔር ቃል የሚሆን የለም ስለዚህ እግዚአብሔር ቃል የሚነግረን እኛ በእግዚአብሔር አምሳል የተፈጠርን ፍጡር ነን አይደንቲቲያችን ደግሞ እሱ ራሱ ነው መልኩ ነው መልኩ ነው ሰው የሚያርፈው የሚያርፈው ወገኖቼ ይህን መልክ ሲያገኝ ነው ይህን መልክ ሲያገኝ እፎይ ይላል እፎይ በክርስቶስ ኢየሱስ በተሰራው ስራ ሰው ሲያመን ሰው በክርስቶስ ሲሆን አዲስ ፍጥረት ይሆናል። አዲስ ፍጥረት የሚያርፍ ፍጥረት ይሆናል ስለዚህ ወገኖቼ ኔስት በጣም የሚገርመው ግን በእግዚአብሔር ቤት ውስጥ ሆነን ማንነታችንን ካላገኘን ነገር ነገ ሌላ ነገር ነው ለዚህ ነው የሚመክራቸው እነህ ሰዎች ተመልከቱ መጽሐፍ ቅዱስ አሁን ጌታ ኢየሱስ ክርስቶስ እንዴት ነው ማንነታችንን የምናገኘው የሚለው ጥያቄ በጣም በጣም ለክርስቲያኑ ራሱ አስፈላጊ ለዚህ ነው አይጻፈላቸው ና ምንድን ነው የሚለው የምትለው ራሷን የምታይበት አስተያየት የተለየ ነው እግዚአብሔር ራሳችሁን የምታዩበትን መሳወትና መነፅር ይስጣችሁ አንዳንድ ሰው ራሱን ላይ ነው የሚያደረገው አንዳንድ ሰው ደግሞ ላይ ራሱን ታች ነው የሚያደረገው ትክክለኛ መነፅር ሲመጣ ግን በክርስቶስ ውስጥ ነው ማየት ምንችለው ራሳችንም ሰዎችንንም አለምንም ማየት ምንችለው በክርስቶስ ነው ይገርማችኋል እኛም ምንደረድራቸው መስፍርቶች በሙሉ እኛም ማንነት አይተኩም ስለዚህ ክርስቶስ መስቀሉ ነው ጸጋው ይነግረናል እንዴት እንደሆን እሷ ምን አለች ሀብታም ነኝ አንድ እንኳን ያስፈልገኝ የምትል ስለሆነ እና በድርጊትም በአንደበትም ትላለች ሎዶቄ ሀብታም ነ ጎ ልክት ሜዲካል ስኩል ማይ ባንክ ይሁሉ ምን ያስፈልገኛል ሞመንት ከእግዚአብሔር ዲፐንደንሲ ከወደቅን ከጸጋ ወደቅን ከጸጋው ወደቅን ስለዚህ አይደንቲቲያችን የሚመጣው በክርስቶስ ካገኘነው ስራ የተነሳ ነው ፒሪድ ማንም እንዳይመካ ከስራ አይደለም አይደለም ስለዚህ ይገርማቸዋል ደሞመንትኔ የኔን ማንነት ባጎላው ቁጥር ከመስቀሉ ስራ ወድቃለሁ ክርስቶስ ከሰራው ስራ ወድቃለሁ ከጸጋው ወድቃለሁ ማለት ነው ጋር የምትመለከቱት እሱን ነው ማንነትን ማንነትን ማጣት ያዕቆብን እግዚአብሔር የጠራው ለትልቅ ነገር ነበር ያቆብ ግን ራሱን የሚመለከትበት እና የሚፈልገው ነገር አይታችኋል አይደንቲቲውን ስላላገኘ ያታልላል በዚህ ሄዳል ወደዛ ይገባል በሰው ጋር ይመጣል በአባቱ ይመ ነገሮች የአይደንቲቲ ክራይስስ ናቸው ባይዘወይ አለማረፍ የአይደንቲቲ ክራይስስ። ዛሬ ጋሪ ዝ ያረፈ ሰው ማንነቱን ያወቀን ያወቀን ስለዚህ ጌታ ምንዳላቸው የጋለ ህይወት የምትኖሩት የምትኖሩት ማንነታችን ስታውቁ ነው አለና በቃ ይህን ነገራቸው እንዴት ነው ሪሊ ማንነቴን ማቀው ሲምፕል እዚህ ላይ እንደምናየው ወደ ጌታ መምጣት የእኛን ነገር ጥለ ሸውሚ ሁአማ ማነኝን ማነኝ ንገረኝ በጣም ነው የሚነግራቸው በጣም ዛሬ አሁን ለምሳሌ ይሄው እየተናገረ ነው በመንፈሱ በጣም ራሳችንን ትልቅ የምናደረግ ሌሎች በቃ እንዲ የሚሰማን ካል በቃ ይሄ ሜሴጅ ነው ዝም ብላችሁ አትውጡ አትውጡ ጋድ ቱ ዩር ሆል ሌላው ደግሞ አለ በቃ ታች ወረደ እሱ ማንነት አይደለም በክርስቶስ ያገኘው ማንነት ነው ትክክለኛው ማንነት ክርስቶስ በአንተ ውስጥ የሚገልጠው መግለጥ ነው በእኔ ሁኔታ ራሱን በገለጠ መጠን ይላል መጽሐፍ ቅዱስ ስለዚህ ለዛ ሁለተኛው ሐሳብ ላይ ሊሄድ ስለዚህ ጌታ መንፈሳዊታችን ማጋል የሚጀምረው ማንነታችን በሚገባ እንድናውቅ በማድረግ ነው ወገኖች ናይ መንፈሳዊ ግለት መጀመሪያ ስፍራ ትክክለኛው ቦታ ማንነታችንን ማወቅ ነው በጸጋው ብቻ ይዳንን ምረት ያገኘን በክርስቶስ ሥራ ብቻ የምንመካ ምንም ሌላ መመኪያ የለንም የለንም ታትስ አወር ፖዚሽን የሚገርማችሁ ይሄ ፖዚሽን ሰው አያወዳድር ምንም አያወዳድር አንዳንድ ጊዜ ሰው ራሳችንን በማወራረደር ስሜቶቻችን መንፈሳችን ምስቅቅል የሚሉት ማንነታችን ስለማናገር ስለዚህ ለመጋል መጀመሪያው ስፕሪንግ ቦርዱ ፋውንዴሽኑ ይሄ ነው ወገኖች ይሄ ነው ይሄ ነው ስ ማንነታችን ስና አቤት የመጀመሪያው ሴንቸሪ ክርስቲያን ማንነቱን ያወቀ ማንነት አንድ ላይ ነው የሚተማው አንድ ላይ ነው የሚወጣው አንድ ላይ ነው የሚገባው ምንም የሚያስገነፍለው ነገር የለም ፈጽሞ ፈጽሞ አላማቸው አንድ ነው ሀሳባቸው አንድ ነው የማንነታችንን ማወቅ እኮ ይገርማቸዋል የዘላለም እቅድ የመፈጸሚያ ምክንያቶች ነው ምንሆነው ምንሆነው ሁለተኛ የሚያስፈልገንን ማወቅ ወገኖች ጌታ በመንፈሳዊ ህይወታችን እያጋለን እያጋለን የሚሄድበት መንገድ አንዱ ማንነታችንን ስናውቅ ሁለተኛ የሚያስፈልገንን ስናውቅ የሚያስፈልገንን ስናውቅ እኔ በጣም ለምንድነው ነው በመንፈሳዊ ህይወት ቶሎ ቶሎ ማናድገው ማናድገው ብላችሁ ጠይቁ እስቲ የሚያስፈልገንን መምረጥ መምረጥ ስለማንችል በጣም ብዙ ነገር ስለያዝ ነው በጣም ብዙ ነገር የታምን አለ ባለጠጋ መሆን ትፈልጋለ አላቸው እነሱ ባለጠጋንን ይላሉ ባለጠጋ መሆን ከፈለግ ኖ ኖ ኖ እኔ እኔ ይሁት እንድትሆን በሳጤ የነጠረውን ወርቅ ተጎናጽፋ የራቆትን ማፍረት እንዳይገለጥ ነጭ ልብስ እንድታይም አይኖችን የምትኳልበት ኩል ከኔ ዘንድ እንድትገዛ እመክረሃለሁ አለ ሲምፕል እኔ ሪሰንትሊ እንግዲህ እድሜ እየጨመረ ሲሄድ ነው መሰለኝ ወደፊት ከመሄድ ወደ ኋላ መሄድ ማለት ወደፊት ወደ ኋላ መሄድ ወደፊት መሄድን ያመጣል ወደ ጓዳ ወደ እልፍኝ መግባት ፓብሊኩን ይሰረዋል በጣ በጣ ዶንት ጎ ፓብሊክ ጎ ባክ እና ከጌታ ጋር ከጌታ ጋር ከሱ ጋር ስፔን ታይም ውትም ከወዳጃችን ጋር ሁሉን ካደረገው ከሚሰራው ጋር በህይወታችን ሁሉን ፍሬያማ ከሚያደረገ ከሱ ጋር ምን አለ እመክርሃለው አለ በቃ የሚያስፈልገንን ማወቅ እንድንችል የሚመክረን እሱ ነው እመክረሃለሁ እኔ ይመክረሃል ማን ነው የሚመክረን ነው ላችሁ ነው ዴ ትክክለኛ ሰው ኮ ካልመከረን በጣም ከባድ ነው ከዚህ በፊት እዚህ ላቸዋል ባለቤቴ ሚኒማላይዜሽን በጣም እንደምትሞክር ታቃላችሁ እግዚአብሔር ረድቶን አንድ ጊዜ ወደ ሌክታዎ ሄደን ነበር እዛ ሌክታ በሄድንበት ጊዜ በአጋጣሚ ስንደርስ እዛ ሆቴል ስንደርስ አራት ነንኛ ሁለት ልጆች እና እኔና ባለቤቴ አራት ሳህን አራት ማንኪያ አራት ጭልፋ አራት ቦል አራት አራት ነገር ነው ያለው አራት ብቻ ስለዚህ አንድ ሳምንት ይዛ በጣም የሚገርማችሁ እጥብጥብ ስናደርግ ሰአቱ እንዴት ረዥም በቃ እንዴ ይህ ነገር እን እንጫወታለን ምን እንላለን ረብሻ የለም ቤት ውስጥ ሚ በቃ መሰቃቀለ ነገር የለም የለም እንዴት ይሄ ነገር ወደ ቤት ስንሄድ እቤት ያለው ገሰስ እሚገርማችሁ ጌታ ይቅር ይበለን ሶስት መኪናን ያጋዝ ነው ለመጣል እኮ ነው ምላችሁ አንዳንዱ ቃ ስናየው አስር ዓመት ተቀምጧል ምን ስሰራ ነበር አንድ ቀን ሳንጠቀምበት አሁንም አንዳንድ ዕቃዎች ተረስተው አንድ ዓመት እንኳን አንጠቀምበትም አንድ ዓመት በአንድ ዓመት ውስጥ አንድ ጊዜ አንጠቀምበትም ልላችሁ ደ ምን ምን በእውነት የሚያስፈልገንን እናውቃለን እናውቃል እንደ ይሄ እኮ የሚያሳየን ኑሯችንን ህይወታችንን ፊልተር እንደማናረገው አናረገው በቃ ይገባ ሊገባ እኛ ስራ ስንገባ ስንገባ ቤታችን የሚገባው የሚገባ ምረት ያርግልን የሎዶቅያ ቤተ ክርስቲያን እኔ ልምከርሽ እኔ ልምከርሽ እና እንዴት ምን ላርጋለች ምን ከኔ ጊዜ ሱቁን ራሱ ማወቅ ጥሩ ሱቁ የት እንደምንገዝ ከኔ ከኔ በየሰፈሩ አትግዛ ነው ኮጌታ ከኔ ግዛ ከኔ ግዛ እና ሶስት ነገሮች ናቸው የሚያስፈልጉት አይገርማችሁም ለማንደድ መንፈሳዊ ነገር የሚያነዱ እሳት እሳት የሚጭሩ ጌታ አልተ የሚያስፈልገ በቃ ለመጋል ሶስት ነገር ነዋ። አላስፈላጊ ነገር እንዴት እንደምንጥል እግዚአብሔር በቃ ጥበብ ይስጠን ጥበብ ይስጠን እና አንድ ሰው ነበር ሉቃስ 12 ላይ 1 ሉቃስ 12 ላይ ያለው ትዚላቸዋል ማንነው ነው ሉቃስ 12 ላይ ያለውን ሰው ትዝ ሚለው እሱን ማንበብ አለብኝ ምክንያቱም ለሁላችንም ትምህርት ስለሚሰጠን እኔ ሁልጊዜ ወደዋለሁ ሰውዬ በጥሩ ጎኑ ሳይሆን እንደ በቃ ፈን እንትን ያደረገኛል ስለ ሱ 12 ላይ እንደዚህ የሚቃላል 15 ይሁት ማየት አለባቸው ምዕራፍ 12 ቁጥር 15 አምስት እንደዚህ ይላል የሰው ህይወት በገንዘቡ ብዛት አይደለምና ልስንትስ የሰው ህይወት በገንዘቡ ብዛት አይደለምና አይደለም ተጠንቀቁ ይላል ጌታ ሱስ ተጠንቀቁ ሶኪንግ ዌልት ስለ ዌልት እየተናገረ የሰው ልጅ እንደዚህ አይደለም ተጠንቀቁ ከዛስ ከመጎምጀት ሁሉ ተጠበቁ መጎምጀት ከዛ በኋላ ምን ይላል መሰላችሁ ምሳሌ ነገራቸው እንዲሲል ሲል አንድ ባለጠጋ ሰው ነበር እጅግ ፍሬያማ ሆነችለት ፍሬያማ የሚያደረገለት እኮ ጌታ ሆነችለት እርሱም ፍሬን የማከማችበት ስፍራ ጥቻለሁና ምን ላድርግ ብሎ በልቦ አሰበ እንዲህ አደርጋለሁ ጎተራዬና ፍርሼ ሌላ የሚበልጥ እሰራለሁ በዚያም ፍሬንና በረከቴን ሁሉ አከማቻለሁ ነብሴንም አለ ነብሴንም ይህ ሰው እንደ ፕሮግራም አለ በጣም የፕሮግራም ሰው ነብሴንም አንቺ ነብሴ ለብዙ ዘመን የሚቀር ብዙ በረከት አለሽ ረፊ ጠጪ ደስ ይበልሽ እላት አለው አላለም እኮ ገና ገና እኮ አልያዘው እላት እግዚአብሔር ግን አንተ ሰነፍ በዚህ ለሊት ነብስን ለአንተ ከአንተ የወስዱት ይፈልጓታል ይህስ የሰበሰብካቸው ለማን ይሆናል ሰብስበዋል የማያስፈልገውን ሰብስበዋል ማምረት መጥፎ ነው ማለት አይደለም ለብዙዎች ለብዙዎች ማምረት ይኖርብናል መስራት ይኖርብናል ለራሱ ገንዘብ የማያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲ ነው እና ወንቹቱ የመጨረሻውን ሐሳብ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ በእግዚአብሔር ዘንድ ባለጠጋ መሆን አለ በሰው ዘንድ ባለጠጋ መሆን አለ ሲት ላይት በሰው ዘንድ ድሃ ሆኖ በእግዚአብሔር ዘንድ ሀብታም መሆን ይቻላል ድህነትን አልወድም እግዚአብሔር ሂድ ካላለኝ በስተቀር ድህነት አልፈልገው ሁሉ ሰው ቢባረክ ነው ደስ የሚለኝ ግን ግን ይሁት በሰው ዘንድ ሀብታም ሆናችሁ በእግዚአብሔር ዘንድ ግን ባለጠጋ ያልሆነ ሰው አለመሆን በጣም የሚያሳዝን ነው ብሎ የእግዚአብሔር ቃል ይነግረናል ስለዚህ ሎዶቅያን መከራት ከኔ ጊዜ አላት የሚያስፈልግችን የሚያስፈልገን እንዴት እናውቃለን ስል ጌታን በማማከር ነው ጎ ቱ ክራይስት እና ከእሱ ነው ደግሞ መግዛት ያለብን መግዛት የሚለውን ቃል ብዙ ጊዜ መጽሐፍ ቅዱስ የምናጠና ሰው ተምረናል ጊዜን መስጠት ነው ጉልበትን መስጠት ነው ህይወትን መስጠት ነው መስጠት አሁን ደቀ መዝሙር ኑ ስንል ህወ ግዛ እያልንን ግዛ ባይብሰሪ ግባ አገልግል ስንል ግዛ ል ግዛ ግዛ እያለ ታይማችን ህይወታችንን ሁለንተናችንን በመስጠት ነው ጌታ እንደዚህ ነው የሚለምን ግዛ ከኔ ዛሬም እንዳ አንዳንዶቻችን እየጠየቀ ግዛ ባክ እባክን ግዛ ና ስለዚህ እነ ሶስት መንፈሳዊ ነገሮች ላይ ጥቂት ነገሮች ልናገር በጣም ስለምታውቁት የነጠረ ወርቅ የሚለውን የመጀመሪያው አስፈላጊ ነገር ለእኛ የሚያስፈልገን ወርቅ የከበደ ነገር ነው የከበረ ነገር ነው ታቃላችሁ በህይወት ውስጥ ገለባ ገለባ የሆነ ነገር አይደለም የሚያከብደን የሚያከብደን እንደዚህ አይነት ወርቅ ሲቀመጥ ነው የእግዚአብሔር ቃል ሲቀመጥ ሰው እየከበደ ይመጣል እየከበደ የምድር ንፋስ አይወስደው የምድር ንፋስ ወድና ወዲ አንገዳግደው ይሄ ወርቅ ውስጡ ሲገባ ውስጡ ሲከብድ እየከበደ ይመጣል በመካከላችን እንደዚህ የሆኑ ሰዎች አሉ ከመጀም በነ ላስ ርስ አጠገባችን ሆነን ያየናቸው አንድ ጥቅስ የማያቁ ሰዎች ዛሬ ብዙ ነገር ከብዶባቸው መልእክት እያስተላለፉ ስናይ ለጌታ ክብር እንሰጣለን አሁንም ይቀጥል ይሄ እግዚአብሔር ቃል ነው ትዚላችሁ እንደሆነ ሐዋርያ ስራ ላይ በጣም የሚገርማችሁ ቤተክርስቲያን ሐዋርያ ስራን ስትመለከቱ ችግር ተፈጠረ ምዕራፍ ስድስት ላይ እና ሲፈጠር ሰዎች ተመረጡ ሰዎች ሰባት ሰዎች እና በክራይቴሪያን የተመረጡት መንፈስ ያለባቸውና ጥበብ የተሞሉ ተባልና ተመረጡ ከሰባቱ ሰዎች ሁለቱ ይገርሙል ፊሊጶስና ስጢፋኖስ የሚገርማችው የመጡት ምግብ እና ገንዘብ ለማከፋፈል ነበረ ሎር ሚለው ግን እነዚህ ሰዎች ማንም መጽሐፍ ቅዱስ ምንም አይነገረን ብቅ ሲሉ ብቅ ሲሉ በቃል የተሞሉ ናቸው ጢም እኮ ነው ያሉት ስብከታቸውን ይዩት ሂዱና አካባቢውን ነው ሼክ ያደረጉት ስለዚህ ቤተ በእውነት ነው የምላችሁ የሚያስፈልገን ነገር የእግዚአብሔር ቃል ነው የመጀመሪያው ዓለምን የምናይበት አካባቢን ህይወታችን የምናይበት የእግዚአብሔር ቃል ነው ሁለተኛ ነጭ ልብስ ነው ተጎናጽፈም መራቁትን አፍረት እንዳይገለጥ ይላል መንፈሳዊ ውበት ነው ይሄ ይሄ የእግዚአብሔር ጸጋ ነው የእግዚአብሔር ጸጋ ይገርማቸዋል ሰው በእግዚአብሔር ቃል በጣም የበሰለ ሊሆን ይችላል በአእምሮ የበሰለ ሊሆን ይችላል አኗኗሩ ግን ለክርስቶስ ክብር እውቅና ማይሰጥ ከሆነ ሂሚሊቲ በውስጡ ስለሌለ እንደ ሎዶቅያ ይሆናል አለኝ ይላል። እና በህይወት ዘመናችን በሙሉ ምንም ነገር ጌታ ያድርግ ለእሱ ስንመልስለት ውበታችን እሱ ይሆናል ክብር ለስሙ ይሁን እንደዛ ነው የሚሆን አካሄዳ ለዚህ ነው ከጸጋው አልወድቅም የሚለው ጳውሎስ አልወድቅም ለምን እሱ የሚሰራውን ስራ በህይወቴ የሚሰራው እሱ ነው እኔ አይደለሁም ስለዚህ እውቅናን ለጌታ መስጠት ማለት ነው እውቅናን ሁልጊዜ በመስቀሉ ስራ ለክርስቶስ በምናደረገው በንግግራችን በወት ከሰው ጋር ባለን ነገር ለሱ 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 እኔ ልወስድም ስንል ውበት በውበት ነው ምንሆ ቤተክርስቲያን ውበት በውበት ትሆናለች እና ከባድ ነው የታቃላችሁ ሰው ስልጣን ይፈልጋል ሰው መታወቅ ይፈልጋል ሰው ፍላጎቱ ይሄ የተሸከምነው ነገር ቀላል አይደለም እና ሞመንት ይህንን ማድረግ ስንጀምር እየሞትን ነው ማለት ነው አርብ ለታ መለጣችሁ ወንድማችን አብርሃም ዋ ወንጌል ወንጌል ነው ኃይለኛ ወንጌል ፓወርፉ ወንጌል ሲሰበክ ህይወት ይወጣል ህይወት እኔ አይደለሁም ክርስቶስ ነው አያች ይሄ ነው በቃ እኛ የለንም እሱ ነው እሱ ነው እና ነጭ ልብስህን ልበስ ስለዚህ ክርስቶስ የሰራው ስራ እግዚአብሔር እኛን ሲመለከት እሱ በሰራው ስራ ስንመካኛ በእኛ ላይ የሚታየው ነጭ ልብስ ነው ብሌምለስ የሚያደረገን እሱ ሲነግስ ነው ስለዚህ ሁልጊዜ በሐዋርያትም ላይ ታላቅ ጸጋ ነበረባቸው ይላል ሌላው ኩል ነው ኩል እንድታይም አይኖችን የምትኳልባቸው መንፈሳዊ እይታ ሰማያዊን ሀብትን ድንዳይ ያደርገናል የጳውሎስ ጸሎት በዚህ ላይ በጣም ትልቅ አስተዋጽኦ ግን እዚህ ላይ ልናገር ቤተ ክርስቲያኒቷን የእግዚአብሔርን ቃል ኤግዞልት ሲያረግታ ያላችሁ ጌታ የሱስ ራሱ ሌላ ሁለተኛው ነገር በእግዚአብሔር ጸጋ እንዲመላለሱ ሲያረግታ ያላችሁ ይሄኛው ደግሞ ቪዥን ነው ቪዥን በህይወታችን ወር ኖ ቪዥን በጣም ደባር ድብር ነው የሚለን ስታግነንት የሆነ ላይፍ ነው የሚሆነው ለምን ነገ የሚሆነውን ምንም የሚታይ ነገር የለም ምን የሚታይ ነገር የለም ደግሞ ጌታ የሚፈልገው አይኖቻችን እንዲከፈት ነው እንድናይ እንድናይ ነው የሚፈልገው ለዚህ ነው እኮ ጳውሎስ ለኤፌሶን ቤስቲያን የጻፈው ይህንን የልቦናችሁ አይኖች ሲበሩዋል ወገኖቼ ይሄ ቪዥን ከሌለ ልክ እንደ እስራኤላውያን ነው የምንሆነው ስንሽ ከረከር ነው የምንሆ አንድ ቦታ ማርች ስናረግ ሰላሳ ስምንት 8 ምንት ዓመት ነው ለዚህ ነው ጳውሎስ የኤፌሶን ቤክስያን በጣም አይኑ እንዲከፈት የሚጸልዩ ሁለት ነገር ይሆናል አይን ሲከፈት አንደኛ በላይ ያለውን እናያለን የርስቱን ክብር ባለጠግነት የመጥራቱን ተስፋ የኃይሉን ታላቅነት ስለምናይ በጣም ደስ ይለናል በጣም አይኖቻችን ሲከፈቱ ሰማያዊውን ነገር ማየት ሲንጀምር ሀሴት እናደርጋለን አሽል ዚል ይመጣል ዋው እግዚአብሔር ተናገረን እግዚአብሔርን አየሁት እግዚአብሔር አሳየኝ ሌላ ሁለተኛው ነገር የሚሆነው በዚህ ምድር ላይ ምን እንደምንሰራ እናውቃለን ምን እንደምናረግ ምን እንደማናረግ እናውቃለን ስለዚህ እንደ ቤተ ክርስቲያን በጣም ይህ አስፈላጊ ነው አይኖቻቸው የተከፈቱ ልጆች የሚያዩ አሻግረው የሚያዩ ባይዘወይ በዚህ ምድር ላይ በሚሽናል አሰራር ፓወርፉል የሆኑ ሰዎች አይኖቻቸው የተገለጡ ሰዎች ናቸው እና ለተፈጠሩበት አላማ ኖረው የሚያልፉት አይኖቻቸው የተከፈተላቸው ሰዎች ናቸው ስለዚህ እግዚአብሔር የሚያስፈልገንን እንወቅ የሚያስፈልገን እግዚአብሔር ቃል ነው የሚያስፈልገን እግዚአብሔር ጸጋ ነው የሚያስፈልገን አይኖቻችን መከፈታቸው ነው የመጨረሻውን ሶስተኛውን ተናግሬ ይጨርሳለሁ ወገኖቼ ሶስተኛው እግዚአብሔር የሰጠን ኢንሹራንስ ነው አሹራንስ በጣም ደስ የሚል አሹራንስ በንሳ ለእግዚአብሔር ድምፅ መታዘዝ አሁን ሪሊ ይህንን መልእክት ከሰማችሁ በኋላ እኔ በጣም ርነስትሊ ፕሪች ያረኩት አሁን መልእክቴ እንዲደነቅ አይደለም ብዙ ደቀ መዝሙር እንዲፈራ ብዙ ቆራጥ ሰዎች እንዲነሱ ያልፋል ሁሉ ያልፋል ስለዚህ ከላይ አንደኛው ነጥብ ምንድን ነው ማንነታችን እንወቅ ነው የሚያስፈልገን እንወቅ ንስሐ እነኚህን ሁለት ነገሮች ይሁ የመጀመሪያው ምንድን ነው ማንነትን ማወቅ ነው ሪሊ ማንነቴን አውቃለሁ ወይ ስለዚህ ጌታ አሁን በቃሉ ተናግሯቸኋል ሪሊ ማንነታችሁን አሳይቷቸዋል በደንብ ካሳይ በፍጹም በፍጥነት እንድንወጣ አልፈልግም ያ ያ ሎርድ ኢሳይያስ ምዕራፍ ስድስትን አንብባችሁታል ከጌታ ጋር ሲገናኝ ተገናኘኩ በጣም ኢሳይያስ ተገናኝ ከሰፈር ውስጥ ነበር የሚብለው ያ ነቢይ ምን የመሰለ ፀጋ ያለው ነቢይ እኮ ነው ግን አይደንቲቲው የለም ያወራል ወረኛ ነው ቃሉ እንደሚነግረል ራሱ እና መጣና ከዛ ጌታን ተገናኘው እኔ አዎን ቻንጅ አስ ንት በፍጹም እንደዚህ እንዳትወጡ ሎርድ ማነኝ ማነኝ ሪል ራሴን አውቀዋለሁ እዛ ሁለተኛው አሁን እንደሰማ ነው የሚያስፈልገኝን ነገር በውስጤ አለ ወይ አስቀምጫል ወይስ ብዙ ዝብዬ ነው በባክ ነው የባክንኩ ነው ወይ ምኖር ሪፔንት አረገ የኢሳያስ የሚገርማቸው ወዲህ ወዲ ያሳይል ወዮ እያል በጥፋቴ ነው ሲል ከመቅደስ ውስጥ ከመሰዊያው ላይ ፍም ወጣ ይላል ሞመንት እሱ ሬዲ ሲሆን እኔ የስ የስ ወጣ ፈወሰው ኃጢአቱ ተሰርየለት ከዛ በኋላ ኢሳያስ ብራፍ አምስት ኢሳያስ ሰባት ኢሳያስ አስራ ሄዱ በቃ የሚገርም የሚገርም ነገር ነው የሆነው ስለዚህ ንሳ በጣም ደስ የሚል እግዚአብሔር የሰጠን የሰጠን በረከት ነው በረከት እንደ ሻወር ይዩት እንደ ሻወር እንደ ሻወር ጊዜ እንደከፈተላቸው አስቡ ይን ጊዜ እኔ እንደዛ ነው ማየው የሄብሩ ቃል ሹሁቭ የሚለው ሪፐንት ሪተርን የሚለውን ሀሳብ ይዛል ማቶናያ የሚለው ደግሞ የግሪኩ ቃል ቱ ቼንጅ ማይንድ የግሪክና የህብሩ ቃል ለማለት ሳይሆን ላሳያችሁ የፈለግኩት የአእምሮ ለውጥ ነው የስሜት ለውጥ አይደለም የአእምሮ ለውጥ ሰው አእምሮ ከተለወጠ የማይለወጥ ነገር የለ የማይለወጥ ነገር የለም ስለዚህ በዚህ ጊዜ ይህን እንስሐ እንደ በረከት እያየን በአምላካችን ፊት እንድንሆን እፈልጋለሁ ምንድን ነው የሚለን እዚህ ጋር እነሆ በደጅ ቆሜ ምን አንኳኳ አም ናኪንግ ዶር የሚገርማችሁ እንዲህ እያንኳኳ እንኳን እግዚአብሔር ሎዶቅያ ከመሆን ይጠብቃችሁ ማለት እያንኳኳኳ እኛ አለን ሊሉም ይችላሉ እያንኳኳ ስለዚህ ንስሐ ህብረትን ከጌታ ጋር የምናድስበት ልዩ ግብዣ ነው ብዬ ነው ማስበው ደግሞ ንስሐ እዚ ጋር ቁጥር ሀ1 እንደምናየው ወደ ድል የተጠራንበት ነው ወደ ድል እኔ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጡ ድል ለነሳው ይላል ከፊት ለፊታችን ድል እሱ ለዚህ ነው የሚጠራል ለነገ ድል አዘጋጅቷል ለአንተ ላንቺ ለዚህ ነው ወደ ይጠራል። እና መንፈስ ለአብያት ክርስቲያናት የሚለውን ጆሮ ያለው ይስማይል እና ንሳ ለመንፈስ ቅዱስ ድምፅ እንድንታዘዝ ያደርገናል እና በፈርስት ሴንቸሪ ላይ አንድ ኦገስቲን የሚባል ሰው ነበረ እንደዚህ አ ኦ ሎርድ ኢት ሬስት ኢንዩ አለ የሰራሃን ለራስ ነው ጌታ ሆይ እና ልባችን ደግሞ ረፍት የላትምና ባንተ እስክናርፍ ድረስ አንተ አሳርፈን ሲቆመን Halleluja. በማስተዋል በአምላካችን ፊት እንጸልያለን እዳዝማረር ዶን ቢ ዲስትራክትድ ማንነኝ ጌታ ሆይ ስለ ራሴ ምንድን ነው ምለው ብዬ ራሴ ነው ነገር ደግሞ ውልቅ ብሎ ይጥፋ ውልቅ ብሎ ከህይወቴ ከዚህ ሰዓት ጀምሮ ውልቅ ብሎ ፍቀዱለት ፍቀዱለት ከዛ በኋላ በቃ ይሄ የንስሐ ጊዜ ነው አውሩት በእውነት አውሩት እሱ ይሰማል እኔ እመክርሃል ከኔ ግዛ ብሏል እመክረሃል ከኔ ግዛ ከፓስተር ሳምሶን ጋር እንጸልያለን እግዚአብሔር አምላካችን አሪ በማለዳ በቤት ተሰብስበ የህይወትን እንጀራ ስለመገብከን ሃሌሉያ የወለድከን አባታችን ልጆች እንድናድግልህ ትወዳለ ትፈልጋለ ጌታ የትኛው ወላጅ ነው ልጁ ሲያድግለት ደስ ሰማይለው መቀጨጫችን እዛው መቅረታችን ደስ አያሰኝም ስናድግን በድገታችን ደስ ይላል ዛሬ ቃል ወደ ስለመጣ ሊያሳድገን ሊያግለን ጌታ ሆይ ከቀዘቀዝንበት ነገር ውስጥ ሊያወጣ አይኖቻችንን ሊከፍት ወደ አንተ ሊያስጠጋን ጌታ ጌታዊ ቃል ወደ ህይወታችን ስለመጣ ስም የተባረከ ይሁን እናመሰግናለን ጌታ ሆይ እዚሁ ሰምተን አውቀ ነው ብቻ መሄድ አንፈልግም የምናገረው ቃል እኔ ያሰብኩትን በልቤ እንዳለ እንደዚሁ ሳያደርግ ወደ እኔ አይመለስም እንዳልክ በጌታ በኢየሱስ ክርስቶስም ዛሬ ስትናገረን በልብህ ያሰብክልን ያ ነገር ቃል በህይወታችን እንዲያደርግ የቀዘቀዝን ብንኖር ጌታ ሆይ ይቃል እንዲያግለን የወደቅን ብንኖር እንዲያነሳን ተስፋችን የዛለ የደከመ እንደገና መታደስ እንዲሆን እንደ ሎዶቅያ ጌታ ሆይ በተለያየ ነገር ማንነታችን የጠፋብን አይደንቲቲያችን የጠፋብን በአንተ የተቀበልነው የእግዚአብሔር ልጅነት የጠፋብን ራሳችንን በአንተ ውስጥ ሳይሆን በሌሎች ነገሮች ራሳችንን የምንመዝን ብንኖር ወደ ላይም ጌታ ራሳችንን ቆልለን ቢሆኑ ወይም እኔ ማረባና የማልጠቅም ነኝ ብለን ራሳችንን ጥለን ቢሆን አሬ ጌታ ሆይ ይህ ቃል አይኖቻችንን እንዲገልጠው ራሳችንን በአንተ ውስጥ እንድናይ ወንድሞች እህቶቻችንን በአንተ ውስጥ እንድናይ የሰውን ዘር በሙሉ በአምሳሌ የተፈጠረውን በአንተ ውስጥ እንድናይ እንድናይ ጌታ ሰውን ሁሉ በክርስቶስ ኢየሱስ አውቃለሁ እንዳለ ሐዋርያ ጳውሎስ መተዋወቂያችን ክርስቶስ ብቻ እንዲሆን በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እኔ አልጠቅምም ያሉ ጌታ ሆይ በዚህ መካከል እኔ ምን አለኝ እኔ ደካማ የሚሉ በጌታ በኢየሱስ ክርስቶስ ስም የመንፈስ መነሳት ይሁን በጌታ በኢየሱስ ክርስቶስ ስም ጠላት ያጠቃት የደበደባት ነፍስ አትጠቅሚም ያላት ነፍስ አንቺ ምናለሽ ያላት ነፍስ በጌታ በኢየሱስ ክርስቶስ አንተ ወደ ህይወታችን ውስጥ ስትገባ ጌታ ሆይ የተቀበልነው መለኮትን ነው እኛ የመለኮት ማደሪያዎች ሆነናል እኛ የእግዚአብሔር ቤተ መቅደሶች ነን እንደ ቃልህ እኛ ጠቃሚዎች ነን መንፈሰኛ ውስጥ ከመግባቱ የተነሳ በእግዚአብሔር መንግሥት ውስጥ የሚጣል ማንም የለም ሁሉ የሚጠቅም ሆነዋል ከክርስቶስ የተነሳ በጌታ በኢየሱስ የመንፈስ መነሳት እንዲሆን ያልጠቅምም ሳይሆን ምን ላድርግ የሚሉ ቅዱሳን በመካከላችን እንዲበዙ ምንድ ነው ማድረክ ያለብኝ እንዴት ነው እኔ ማገልገል ያለብኝ እንዴት ነው የምጠቅመው በጌታ በኢየሱስ የመንፈስ በህዝብ ውስጥ ሁሉ እንዲገባ እንዲገባ ጌታ ሆይ እንዲገባ መንቀሳቀስ እንዲሆን መንፈሳችን እንዲንቀሳቀስ የታሰረች መንፈስ እንድትለቀቅ ጌታ በጌታ በኢየሱስ ክርስቶስ መንፈሳችን እንዲለቀቅ ጠላት ያሰረው የተለያየ ገመድ በኢየሱስ ስም እንዲበጣጠስ አቅሙ እንዲበጣጠስ ውሸቱ እንዲበጣጠስ ጌታ ከዚህ ቀን ጀምሮ መነሳት እንዲሆን ለማገልገል መነሳት ለመውደድ መነሳት ለማፍቀር መነሳት ለስራ መነሳት እንዲሆን በእግዚአብሔር መንግስት ውስጥ የሚቀመጥ ማንም እንዳይኖር እኛ ሁላችን በክርስቶስ የተወደድን የእግዚአብሔር ልጆች የተቀደስን የተመረጥን የእግዚአብሔር ቤተ መቅደሶች እግዚአብሔር ለራሱ ስራ የጠራን ለራሱ ዓላማ የለየን አስቦና አቅዶ የወለደን በድንገት ያልተወለድን እንዲያጋጣሚ ያልተወለድን በጌታ በኢየሱስም ቅዱሳን ሁሉ እንደዚህ እንድናስብ መንፈሳችን እንደዚህ እንዲነሳ ጌታ የሚቀመጥ በመካከላችን እንዳይኖር አልጠቅምም ብሎ ታስሮ የተቀመጠ እንዳይኖር ድካሙን ውድቀቱን ማንነቱን አይቶ የሚቀመጥ በመካከላችን እንዳይኖር የእግዚአብሔር መንፈስ ራሳችንን በክርስቶስ እንድናይ ወንድም እህቶቻችንን በክርስቶስ እንድናይ ስንወዳቸው ክርስቶስ እንደወደዳቸው እንድንወድ ስናከብራቸው ክርስቶስ እንዳከበራቸው እንድናከብር ስንቀበላቸው ክርስቶስ እንደተቀበላቸው እንድንቀበል ሃለሉያ እዛ እንዲሆን አባ እስከ ዛሬ የሄድንበት መንገድ ሁሉ እንደ ፈቃድ ያልሆነው ነገር ዛሬ እንዲቀበር ጌታ እንደ ፈቃድ ያልሆኑ ንግግሮቻችን ቃሎቻችን እንዲቀበሩ በጌታ በኢየሱስ ክርስቶስም እንደዚህ አይነት የድካምና የውድቀት ንግግር ላለመናገር ያዕቆብ ወስዶ እንግዶች አማልክቶችን በሙሉ እንደቀበራቸው ከዛ ዛፍ ስር ጌታ የማይጠቅምና የማይረባ ቃላቶችና ንግግሮች በኢየሱስ ክርስቶስም እንዲቀበሩ ይቅር እንድትለን ጌታ ሆይ ድካምን ብቻ ውድቀትን ብቻ ባወራንበት ይቅር እንድትለን ሌሎችን በነቀፍንበት ይቅር እንድትለን ራሳችንን ከፍ አድርገን ባየንበት የተሻለን በመሰለን ነገር ይቅር እንድትለን በጣም የወጣን ካለን በጌታ በኢየሱስ ስም መውረድ እንዲሆንልን ተራራው ይናዳል ሸለቆም ይሞላል እንዳል ጌታ ሆይ ተራራው እንዲናድ ሸለቆ ታቻለው ከፍ ከፍ እንዲል የእግዚአብሔር ክብር እንዲገለጥ ጌታ የስም ማንነት እንዲታይ አይኖቻችን እንዲከፈቱ ከቃል ጋር ያለን ህብረት እንዲለወጥ ሃሌሉያ እንድታከብደን እንደሰማነው ቃል ጌታ ሆይ እንድታከብደን ሰማነው በአንተ ዘንድ ሀብታሞች እንድንሆኑ በምድር ብዙ ነገር ሰብስበን እንደዛ እንዳብታ ሰውዬ በአንተ ፊት ደሃ እንዳንሆን ደሃ በአንተ ፊት ሀብታም እንድንሆን እንድንከብድ በፊት በኢየሱስ ክርስቶስም የሰማነው ቃል እንዲያከብደን ህይወታችን እንዲለውጥ አሁን ብቻ ሳይሆን ቤት ስንሄድ ነገ ስንነሳ ከነጎዲያ ሁሉ ህይወታችንን ጌታ እንዲለውጥ እንደ ፈቃድ ያልሆነውን ነገር ድንገት በይሁ በውስታችን ማቆጥቆጥ ብቅ ማለት ሲጀምር እንንገስጸው ይሄ እንደ ቃሉ አይደለም ማለት እንድንችል ኢየሱስ ክርስቶስ ስም እንደዚህ እንድትረዳን እንለምናለን እና መሰግናለን ጌታ ሆይ የተናገር ስለሆነ ከዚህ ቃል በኋላ ጌታዊ ስለሚነሱ አገልጋዮች አመሰግናለሁ ከዚህ ቃል በኋላ ምን ላድርግ ስለሚሉ ወንድሞችን ናህቶች አመሰግናለሁ كازيك عالبوالا جيتا ودافيتا سلام ميماتو. اينو شاشا كول انت سلام ميجازو. اينو شاشا سلام ميكافاتو. وندموشن هاتوش. بس اكنا بس اجاسالا ميشا فانو وندموشن هاتوش. يا انت ووبادنا كبر سلام ميجالا تبعتو وندموشن هاتوش. بمكاكاراشن بكريستوس مكابال بكريستوس فكر سلام مي አይደንቲቲያችንን አውቅን በዛ በክርስቶስ መተዋወቅ በክርስቶስ መዋደድ በክርስቶስ መከባበር መቀባበል ስለሚበዛልን ጌታ ሆይ ሃሌሉያ እናመሰግንሃለን እናመሰግንሃለን ጌታ ሆይ ቃል በሰው ህይወት ውስጥ ገብቶ ስለሚለውጥ ስለሚያሳድግ ስለሚያሻግር ቀንበርን ስለሚሰብር ጌታ ሆይ የማይገባውን ነገር ስለሚያፈርስ በውስጣችን የፈራረሰውን ነገር ደግሞ እንደገና ገንብቶ ስለሚያቆም ለእግዚአብሔር ክብር የምንመችና በቃ አድርጎ ቃል ስለሚሰራ ሃሌሉያ የላኩት ቃል እንዲሁ በከንቱ ወደ እኔ አይመለስም ብልል ጌታ እንዲሁ ስለማይመለስ ዛሬ በቅዱሳን ህይወት ውስጥ ስለሰራው ስራ ጌታ ያስቀድሜ አመሰገንኩ አምኜ አመሰገንኩ ጌታው سمية يتبارك يهون يكزابر كال قال يمياك اللبن منفس بي يسوس كرسطوس سم يمتا آمين. اندى كان تنگر يمياس مسل كال سمتن يكبر كال سمتن قلال يميارا قبن بي يسوس سم يهون من لو تعال سما من من يمتال ايال يميواش منفس بزين سات በሰዎች አይምሮ የሚጠቀም የሚሰራ በኢየሱስ ስም ተመታ እግዚአብሔር ይገስጽ አንተ ክፉ ውሸታም የውሸት መንፈስ አጭ በርባሪ መንፈስ በኢየሱስ ስም ተቀጥቀጥ እግዚአብሔር ይገስጽ የእግዚአብሔር ቃል የከበረ ነው ሰማይና ምድርን የፈጠረ ነው ዛሬም ይፈጥራል የሌለን ነገር ካለመኖር ያመጣዋል ሃሌሉያ يملوطون وطعون يلا يا يشاع قتاو يكدسال قدس يا درجان يدك يا برتان يتسبرون يتقنال يودك أون يا رسال تصفى يلا اللهم بتصفى دسال هاللويا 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 زي أبي رجس أن تكفو أوقنا أوقنا كأجمل متنا أنتم Hallelujah. Hallelujah. አንድ ሁለት ደቂቃ አይኖቻችንን እንደጨፈንን በግል እስቲ ከጌታ ጋር እንነጋገር አንድ ደቂቃ ሁለት ደቂቃ ምን ይሆን መለወጥ ያለብን እግዚአብሔር ከተናገረ ነገር ውስጥ አሁንም እኮ እግዚአብሔር እያለን ነው እኔ አለው ብለን ሰምተን እንዳንሄድ ባችን እስቲ በጌታ ፊት እናዋርደው ብዙ ጊዜ ሰምተን ይሆናል የሎዶቅያን ቤተ ክርስቲያን ስብከት ማወቃችን አይደለም በጌታ ፊት ትልቅ ነገር እርምጃ መውሰዳችን ነው እንደሰማ ምን የሆን መጣል ያለብን ነገር ምን የሆን ማንሳት ያለብን ነገር እንደ ቤተ ክርስቲያን ሳይሆን እንደ ግል እንደ ግል በሰው ፊት ሁሉ መስለን መታየት እንችል ይሆናል አገልጋይ መምሰል እንችላለን ጻድቅ መምሰል ይቻላል መንፈሳዊ ሰው መምሰል ይቻላል እግዚአብሔር ፊት ግን እንደዛ አይደለም ችም እኮ ቤተክርስቲያን ሁሉ አለኝ ብላ ነበር በእርግጥም ስትታይ እኮ ሁሉ አላት ፋይናንሻሊ እንደሰማ ነው ትልቅ ነች በእውቀት እንደሰማ ነው ትልቅ ነች ዩኒቨርሲቲ ያለ ከተማቸው ውስጥ ምናልባት ቸርቹም እንደዛ የተሞላ ስለሆነ ይመስለኛል በሀብት የተሞላ በዋቂዎች የተሞላ ሲያዩ ምንም የሚያስፈልጋቸው አልመሰላቸውም ሰውም ሲመሰክርላቸው መምሰልና መሆን ግን ይለያያል እግዚአብሔር እንደዛ አይደለም የሚያየ እግዚአብሔር ውስጥ ነው ይሁን ዛሬ እንድንጥልና እንድናነሳ የሚፈልገው አባቱ በፊት አለን አንተ አለ አንተ መንፈስ እንደዚህ መጥቶ በመካከላችን ቃለ ፈሶ እየተናገርክን እውቀት ብቻ ጨምረን እንዳንሄድ ጌታ ሆይ መለወጥ እንዲሆንልን አባ መጣል ያለብንን ነገር ሁሉ መጣል እንዲሆንልን በጌታ በኢየሱስ ክርስቶስ ስም ዛሬ ልቦች ሁሉ በአንተ ፊት የሚወስኑት ነገር እንዲሆኑ ልቦች ሁሉ ጌታ ሆይ ይህንን እጥላለሁ ይህን ደግሞ አነሳለሁ እንዲሉ ልቦች እንዲሁ አውቀን ብቻ እንዳንሄድ ማወቁ የመጀመሪያው ደረጃ ነው መጥፎ አይደለም ጌታ ማድረጉ ግን በአንተ ዘንድ ክብራለሁ ጌታ አንተን የሚያስመስለን ማድረጉ ነው በኢየሱስ ክርስቶስ ስም ለማድረግ መወሰን እንዲሆን አሁንም ከእርሱ ጋር ተስማማ ተብሎ እንደተጻፈ በልባችን በግላችን ከአንተ ጋር መስማማት እንዲሆን መንፈስ ቅዱስ ባልከን በተናገርከን ነገር ላይ ዝም ብለን ልባችንን ዘግተን እንዳንወጣን ሰምተን አድነቀን እንዳንወጣ ጌታ ገርሞን በቃሉ ብቻ እንዳንወጣ እንዲሆንልን ለዚሽ ቤተ ክርስቲያን እንዳልካት ከኔ ኩል ግዢ እንዳልካት ከኔ ልብስ ግዢ እንዳልካት ጌታ እንዲሆንልን ከአንተ ጋር መገናኘት እንዲሆንልን መነካካት እንዲሆንልን መወሰን እንዲሆንልን ቃልህን ሰምተን እሺ ማለት እንዲሆንልን ተን ባልተከተልንባቸውና ፈቃዳችንን ምንፈልገውን ባደረግንበት ነገር ላይ የአይምሮ መለወጥ ዛሬ እንዲሆን ጌታ አንተን ባላስቀደምንበትና ራሳችንን ፈቃዳችንን ባስቀደምንበት ነገር ላይ የአይምሮ መለወጥ እንዲሆንልን አንደኛ እንድናረገ ፈቃድን እንድናስቀድም ጌታ የሚበልጠውን ይበልጠውን ነገር አስቀድማችሁ ፈልጉት የተባል ነውን እንድንፈልግ እንዲሆንልን በኢየሱስ ክርስቶስም ጸለይን ጌታ ሆይ እናመሰግናለን ቃል ስለመጣልን ተመስገን ስለሚቀድሰን ቃል ተመስገን ቃል ስለሚያጥበን ተመስገን ጌታ ቃል ያጥበዋል ሃሌሉያ ያጥበዋል ቃል ይቀድሳል ቃል ያነሳል ቃል ጌታ ወይ ሃሌሉያ ቃል አንተን ስለሚያስመስልን ያጠባ አንተን ስለሚያስመስልን ማስፈልገው እድፋሙን ነገር ከላያችን ላይ ቃል ስለሚያወልቅልን የሻገተውን የዛገውን ነገር ስለሚያነሳልን ውበት ስለሚጨምርልን ጌታዊ ቃል ስም የተባረክ ይሁን እናመሰግናለን እናከብርሃለን ከዚህ በኋላ ጌታዊ እኛ ከአንተ ጋር በግል ከወሰነው ውሳኔና ከምንወስደው እርምጃ የተነሳ በእያንዳንዳችን ህይወት ውስጥ የሚሆን ነገር ስላለ ከአንተ ጋር ከተስማሙ ሰዎች ውስጥ ሁሌ የሚወጣ ነገር አለ ጌታ የሚሆን ነገር ስላለ የምትሰራው ስራ ስላለ ስም ለዘላለም የተባረከ ይሁን እናመሰግናለን እናከብራለን ክብር ከዘላለም እስከ ዘላለም ላንተ ይሁን ስለዚህ ስለ ሕያው ቃል ተመስገን ህያው ሆኖ ህይወት ስለሚሰጠን ቃልህ ጌታ ሆይ እናመሰግናለን እናከብራለን የጠላት ውሸት ስለማያሸንፈው ስለማይሸፍነው ጌታ ሆይ ቃል ድል ያደረገ ስለሚወጣ ድል አድራጌዎችም ስለሚያረገን ስም ለዘላለም ይባረክ ተመስገን ከፍ ከፍ በል ቀናችን ሳምንታችን በጌታ በኢየሱስ ስም እንደዚህ ይሞላ ለድል መንፈሳችን ይዘጋጅ አንተን ለመምሰል መንፈሳችን ይዘጋጅ ጌታ አይኖቻችን ለመከፈት መንፈሳችን ይዘጋጅ ቃል ስለመጣልን ጌታ ሁል ከኔ ግዢ እንዳልካት አይኖቻችን ለመከፈት ለመክበድ በፊት ጌታ ለማደግ ለመቀጣጠን ለመንደድ እየነደድን እየጨመርን ለመሄድ መንፈሳችን የተዘጋጀ ይሁን ጌታዊ ሀለሉያ እናመሰግንለን ክብር ለአንተ የሆነ ከፍ ከፍ በለለን በኢየሱስ ክርስቶስ ስም አሜን በሰማያት የምትኖር አባታችን ሆይ ስመይቀደስ መንግስት ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ተሁን የለት እንጀራችንን ስጠነ ዛሬ በደላችንን ይቀርበልን